ስሜ ዶክተር አጥናፉ መኮንን ይባላል። በቅዱስ ጳውሎስ ሆስፒታል የህፃናት ህክምና ስፔሻሊስት እንዲሁም የህፃናት የልብ ህክምና ስፔሻሊስት ሐኪም ነኝ። በተጨማሪ በዚሁ ህክምና ኮሌጅ ውስጥ ተባባሪ ፕሮፌሰር ሆኜ በዚህ ሙያ ሰራለሁ። ቶንሲላይትስ ወይም የጉሮሮ ኢንፌክሽን እንግዲህ በአብዛኛው የሚያጠቃው እነዚህ ቶንሲሎችን ግራና ቀኝ ያሉትን ጡት መሰሎችን ነው እንጂ ዩቡላ ወይም እንጥል የምንለውን ነገር አይደለም። እና ይሄ በህብረተሰብ ውስጥ የእንጥል በሽታ የሚባለው የተሳሳተ ግንዛቤ ስለሆነ እንጥልን መቁረጥ ከዛ ጋር በተያያዘ መቅረት ያለበት ነገር ነው። ስለዚህ ይሄ ቶንሲል የምንለው በተለያዩ ምክንያቶች ሊጠቃ ይችላል። በአብዛኛው ግን የሚጠቃው በተዋሲያን፣ ረቂቅ ተዋሲያን ነው፣ ቫይረስ እና ባክቴሪያ በምንላቸው ማለት ነው። በቫይረስ ምክንያት የሚመጣው የቶንሲል በሽታ በአብዛኛው ምንም ጉዳት ሳያስከትል በተወሰነ ቀናት ውስጥ በራሱ ይጠፋል። ከባክቴሪያ ጋር የተያዙ በሽታዎችም ቢሆኑ በአብዛኛው ባናክማቸውም ከሶስት እስከ አምስት ቀን ውስጥ ይጠፋል። ነገር ግን ከባክቴሪያዎች ውስጥ ግሩፕ ቤታ ሄሞሊቲክ ስትሬፕቶኮክስ የምንለው ለየት ያለ ባክቴሪያ አለ። ይሄ ባክቴሪያ ቶንሲልን ያጠቃል። ቶንሲልን በሚያጠቃበት ወቅት የምናያቸው ምልክቶች ምንድናቸው? ትኩሳት፣ የጉሮሮ ህመም ስሜት፣ ብርድ ብርድ ማለት፣ እንዲሁም እዛ ጉሮሮ ላይ ስናየው የእብጠት መኖር እና የማዠት ኤክሱዴት እንለዋለን በእንግሊዝኛው። እነዚህ ነገሮች ይኖራሉ። ከዛ በተጨማሪ አንገታችን አካባቢ ያሉ ውጤዎችም አብረው ሊያብጡ ይችላሉ። ሰውነታችን ለዛ ባክቴሪያ ይቆጣል። በሚቆጣበት ወቅት ምን ያደርጋል? ያንን ባክቴሪያ ሊያጠፋ የሚችል አንቲቦዲ በእንግሊዝኛው የበሽታ መከላከያ የምንለው ማለት ነው፣ እሱን ያመርታል። ያ የበሽታ መከላከያ ባክቴሪያውን ለማጥፋት በሚመረትበት ወቅት በአጋጣሚ ባክቴሪያው ላይ ያሉ ረቂቅ ነገሮች ወይም ሞለኪውሎች እና በልባችን ላይ ያሉ ልባችን ሴሎች የተሰሩባቸው ሞለኪውሎች ተመሳሳይነት አላቸው። ስለዚህ ያ ሰውነታችን ያመረተው ባክቴሪያውን ለማጥፋት ያመረተው አንቲቦዲ የምንለው ነገር ምን ያደርጋል? ባክቴሪያውን ማጥፋት ብቻ ሳይሆን ልባችንንም ያጠቀዋል። ይህ በሚሆንበት ሰዓት ምን ይሆናል? የልብ ችግር ይከሰታል። የልብ በሽታ ይከሰታል። እና በአብዛኛው የልብ ቫልቮችን ወይም የሚከፈቱ የሚዘጉ ቫልቮችን ነው የሚያጠቃው። አልፎ አልፎ ሁሉንም የልብ ክፍል ሊያጠቃ ይችላል። ግን በቋሚነት የልብ በሽታ የሚያስከትለው የቫልቮቹ መጠቃት ነው። ይህ በሽታ በሚከሰትበት ጊዜ ወዲያውኑ የምናክመው ከሆነ ህመሙ ጉዳት ሳያስከትል ሊጠፋ ይችላል። ነገር ግን በወቅቱ የማናክመው ከሆነ ልብ ላይ የረዥም ጊዜ ጉዳት ስለሚያስከትል የቫልቮቹ መጥበብ ስቴኖሲስ እንለዋለን በእንግሊዝኛው። መስፋት ደግሞ የልብ ቫልቭ ዋናው ስራው ደም ከአንዱ የልብ ክፍል ወደ ሌላኛው ክፍል እንዲሄድ ተመልሶ ደግሞ ወደዛው ልብ ክፍል እንዳይመለስ ማድረግ ነው እና በሚሰፋበት ወቅት ሪግርቴሽን እንለዋለን። ወደ ነበረበት የልብ ክፍል ስለሚመለስ ይሄ የልብ ድካም ያስከትላል። ከዚህ በሽታ ጋር በተያያዘ በቀላሉ ማከም ወይም መከላከል ይቻላል። የመጀመሪያው የመከላከያ ዘዴ የጉሮሮ ኢንፌክሽንን በአግባቡ ማከም ነው። የትኛው መድኃኒት ያስፈልገዋል ወይም የትኛው መድኃኒት አያስፈልገውም የሚለውን መወሰን ያለባቸው የጤና ባለሙያዎች ናቸው። ስለዚህ ልጆች የጉሮሮ ኢንፌክሽን ወይም በሽታ ይዟቸዋል ብለን በምናስብበት ጊዜ ወደ ጤና ባለሙያዎች ወስደን በአግባቡ አሳይተን የሚያስፈልገውን መድኃኒት መስጠት ይኖርብናል። ሁለተኛው የልብ በሽታ ከያዛቸው በኋላ በጉሮሮ ኢንፌክሽንን ተከትሎ ማከም ይቻላል። ይሄ አንዱ የሚሆነው ዘዴ ምንድን ነው? በሽታው የጉሮሮ ኢንፌክሽኑ ተደጋጋሚ የልብ በሽታዎችን ሊያስከትል ስለሚችል ያ በሽታ እንዳይከላከል በየወሩ የሚወሰድ ቤንዛቲን ፔኒሲሊን እንለዋለን፣ እሱን መርፌ መውሰድ በአግባቡ መውሰድ ያስፈልጋል። ይህንን የሚወስዱ የልብ ታማሚዎች ተጨማሪ ጉዳት ልባቸው ላይ ስለማይደርስ የልብ በሽታቸው አይባባስም ማለት ነው። ነገር ግን መድኃኒቱን በአግባቡ የማይወስዱ ከሆነ ተመልሶ ስለሚያጠቃቸው ተመልሶ በሚያጠቃበት ወቅት የበለጠ ጉዳት ስለሚያስከትል የልብ ህመማቸው የባሰ እየተባባሰ ሊሄድ ይችላል። ከዚህ ባለፈና በጣም አስቸጋሪ ከሆነ አልፎ አልፎ የቀዶ ጥገና ሊያስፈልግ ይችላል። ከዛ በተጨማሪ መድኃኒትም ሊያስፈልጋቸው ይችላል። ስለዚህ የጉሮሮ ኢንፌክሽንና የልብ በሽታ ተያያዥነት አላቸው። ያ ማለት ግን ሁሉም የጉሮሮ ኢንፌክሽን የልብ በሽታ ያመጣል ማለት አይደለም። እንደገና የጉሮሮ ኢንፌክሽን የልብ በሽታ ሳያስከትል ማከም ይቻላል። ነገር ግን በወቅቱ ታይቶ በጤና ባለሙያዎች በአግባቡ ሲታከም ብቻ ነው ሊሆን የሚችለው ማለት ነው። ጥንቃቄ ማድረግ ያለብንና በአግባቡ ማከም ያለብን ከ5 እስከ 15 ዓመት ባሉ የእድሜ ክልል ውስጥ ነው በአብዛኛው።